ይሄ ቪዲዮ ህፃን አይል አዋቂ ትልቅ አይል ትንሽ ሁላችሁንም ይመለከታል። በተለይ ውሻ ላለው ሰው አድርሱልኝ። ውሻ ግቢው ላለስ ለአስር አድርሱልኝ። ውሻቸው አይናከስም አትበሉ አትመኑ። እናንተ የማይናከሱ ውሻ የለም፣ ሁሉም ይናከሳል። የውሻችሁ ባሪ ራሳችሁ ነው የምታውቁት። አይናከስም አይባልም። በቃ ይሁ ተመልከቱ፣ ተመልከቱ እንዳደረገኝ። እኔ የምላችሁ የኛ ኢትዮጵያ ይህን ነገር ለምንድን ነው የምጠሉት? እኔ ጥያቄ ስለሆነብኝ ነው። ለምሳሌ አሳ አትበሉ፣ ይሄ የአሳ ታናሽ ወንድሜ ነው እና እኔ ዛሬ ደግሞ ሳይጠበስ ምን ሳይል ምንም ዘይት ሳይነካው። ሰላም ሰላም፣ ውድ የቲክቶክ ቤተሰቦቻችን፣ ዛሬ ያጋጠመንን ነገር ላሳያችሁ። እንደምታዩት ይህ ጫማ ነው። ነገር ግን እንደ አጋጣሚ ከዚህ ሲላጥ ብናየው ከለያችሁ እንደምታዩት 666 ተብሎ ተጽፎበታል። ስንተኛው ነው እሱ? ቁጥር 6 7 ነው። 8 4 ጆሲ ታይ 9 5 ማን 10 አለ ሌላ አሁን እንትን በለው ፓውዞ አማን እንደዚህ አሁን ቆያ እጃችሁ ረፋ አርፍ። በቃ አርፈናል። እኔ ማርያም ነው አማን ነው ሰሎ ሲደር ተደ ያ አማን ነው እንትን የሚለው እረፍ እረፍ። አንድ ሰው እረፍ ብሩ ከዚህ የልጅነት ደግሞ በመስተዋት አይቼው መልኬ ለካስ የምመስለው። እሺ የቂቤ ዳኛና የአይብ ዳኛ አሉ። የቂቤ ዳኛ ዛፍ ላይ ወጣ፣ ማን ይቀራል? የቂቤ ዳኛ ዛፍ ላይ ወጣ፣ ማን ይቀራል? መሪ የአይብ ዳኛ ነው። ሻካቦ ድጋሚ ራሱን ጥያቄ ጠይቅሻል፣ እንዲስተካከል ማለት ነው። የቂቤ ዳኛና የአይብ ዳኛ አሉ። የቂቤ ዳኛ ዛፍ ላይ ወጣ፣ ማን ከታች ይቀራል? የአይብ ዳኛ። የአይብ ዳኛ I got broads in the land the lean the fan credit cards and scams you know licks in the bank ጠና አስጥልን አብረ ይስጥልን። ማን ነው ስምህ? ሞንኪ። ሞንኪ ማለት ያው ድም ማለት ነው። በልጅነት ወፍራም ስለነበርኩ ጓደኞቼ ናቸው ያወጡልኝ የወፍረት ተምሳሌት ድም ማለት ነው። በምንኛ ነው ነው የማን ዘፈን? ጤና አዳሙ ፍቅርሽ ኮሶኮሰኝ የሚለውን የጥላውን ጉክሳን። እሺ ሁለት ደቂቃ አለ። እሺ ቆንጆ የጉራጌ ልጅ አይቼ ምን ብዬ በጉራግኛ ላውራት? ያሄማ ያሄማ በዛፈር ፉጋ ፉጋ አናሸው። እቺን ብቻ ነው ለት? አዎ እቺን ስትላት መግታ እግረ ላይ ንጥፍ። አረ ቻምሽ ትርጉሙ ማለት ነው። በዚህ ምድር ላይ እንዳንቺ አይነት ውብ አማላይ ማራኪ ቆንጆ አይቻላል። ያባቴ ጀሬ ወልቲካቴ ያባቴ ቀሬ ወልቲያቴ ያባቴ ዱቤቲቲ ጀባቴ ያባቴ ዱቤቲቲ ጀባቴ ይጋደንጋለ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 ን
ከአንድ እስከ 3ኛ ደረጃ በከሴቶች ውስጥ ማለት ነው ከአንድ እስከ 3ኛ ደረጃ ውስጥ ነው የወጣሁት። በውጤቴ በጣም ደስተኛ ነኝ፣ ቤተሰቦቼም ደስተኛ ናቸው። ዝቅተኛ ውጤቴ 3.5 ነው፣ ከፍተኛ ውጤቴ ደግሞ 3.9 ነው። ያው በጣም ምጥር የነበረው የማዕረግ ተመራቂ ለመሆን ነበር። ያው እንግዲህ እንደሆንኩ ነው ማስበው። I'm here to tell you right now, we don't care. ኤርሚያስ ካሳውን እባላለሁ። ኮሜዲያን ኤርሚሽሮን እባላለሁ። ይሁንሽ ዲያስፖራ መንገድ ውስጥ አያታለውና ኮብልስቶን መንገድ ነውና ታማራለች። እጭ እንዴት ነው የሚኖረው እዚህ ሀገር? የሆነ ዘምቢሊዛ የምትከታላት ልጅ ነበርችና ሰገመለዲ የማይደረገኪ
ምን ነው ታማሪያለሽ? ውይ ውይ የኔ ቆንጆ ተይኝ። በዚህኛው በኩል ጠጠር ገባ፣ እሱን አውጥቼ ሳልጨርስ በቀኝ እግሬ በግራ እግሬ በቃ ጠጠር በጠጠር ነው አምስትል። ውይ እኔ እኮ የኩላሊት ጠጠር አለብኝ፣ ግን አንድ ቀን አማርር ያላል። ከኮሜዲ ለቁም ነገር ይቀርባል። That one there was a violation, personally, I wouldn't have it. Somebody come and look at this. Look at this. Hebele sara sara is no mika. Yeah, I love it. Menu, menu? Hebele sara sara. Supermarket. Why you good day? Why you? Doctor, no. እኔ ጋር የመጣውን ፔሸንት አይተዋል ምናምን ሲል አላየሁትም ምናምን ነገር ሲል ምን ሆኖ መጥቼ አይኑን በጩቤ ተወቅቶ መጣና ጠፍቷል አለ። ወዲያውኑ የበጋኝ ቀይሬልት እስከ 100 ሜትር ድረስ ያህል አለ። እኔ ጋር የመጣውን ብታይ ይለዋል። አንተ ጋር ምን መጣ ሲለው ጣቱን ተቆርጦ ወዲያው የላምጡት አስገባውለታል። እና በየቀኑ 30 30 ሊትር ወተት ይጣለባል። ማን ያየ ይለዋል። ያ የበጋኝ አስገባለ ሰው ይለዋል።